የመጀመሪያው ከመካከላችን መገኘት ያልቻሉ ክቡር መጋቢ ሐዲስ የኔታ ሸቱ በአሜሪካን ሀገር ነው ለአገልግሎት ያሉት ግን ባሉበት ሆነው በድምጽ መልእክት አስተላልፈዋል። የመጋቢ ሐዲስ የኔታ ሸቱን መልእክት እንሰማና ወደ ቀጣዩ እንሄዳለን። ወንጌልን ማስተማር ስራዬ ብለህ ያዝ ወይም ስራዬ ብለህ ወንጌልን አስተማር። ሐዋርያው ቅዱስ ጳውሎስ ሩጫውን ባጠናቀቀ ጊዜ ለአዲሱ ሯጭ ለጢሞቴዎስ የሰጠው አባታዊ ምክር መምህራዊ ትምህርት ነው። እኔ በቅዱስ ጳውሎስ ቦታ እርስዎን በጢሞቴዎስ ስፍራ መድቤ ሳይሆን በቀጥታ ቅዱስ ጳውሎስ እንደተናገረው አድርገው ይውሰዱልኝ። እንደሚታወቀው ትምህርትን ስራዬ ብሎ ወንጌልን ማስተማር እና ለስራ ወንጌልን ማስተማር ይለያያል። እኛ የትርፍ ጊዜ አገልጋዮች ነን። እንደሚታወቀው እግዚአብሔር የትርፍ ጊዜ አምላክ አይደለም። የ24 ሰዓት አምላክ ዘወትር የሚጠብቅ ዘወትር የሚረዳ የትርፍ ጊዜ የሻይ ጊዜ የስብሰባ ጊዜ የሌለው ሙሉ ጊዜውን ለእኛ የሰጠ አምላካችን ነው። እኛም በአገልግሎት ውስጥ ሙሉ ጊዜያቸውን የሰጡ ሐዋርያት እንደነበሩ ሊቃውንት እንደነበሩ እናውቃለን። የራመ የጣመ ሳይቀምሱ የሞቀ የደመቀ ሳይለብሱ ከዘመድ ምድረ በዳ ከከተማ ምድረ በዳ ከዘመድ ባዳ ብለው መጻሕፍትን በልተው ጠጥተው የሚኖሩ ቆቆሮ ኮቸሮ ቆርጥመው ቁንጫ ትኋን ጨፍሮባቸው ውሻ ፈርሞባቸው ጊዜያቸውን ሁሉ ለፈጣሪያቸው የሰጡ አይምሯቸው ቀለባቸው መጽሐፍ መጠጣቸው መጽሐፍ ልብሳቸው መጽሐፍ በስጋ ኑሯቸው ደማቸው ተመጦ አጥንታቸው ገጦ ስጋቸው ደርቆ ሲታዩ ከተወለገ ፊታቸው የሚታፈሰው በረከት ከወልዳፋ እንደበታቸው የሚፈሰው ትምህርት ነፍስን ያረሰርስ ስጋንም ያረጋጋ ነበር። ዛሬም እርስዎ በጠቅላላ ሀገሪቱ በተለይም ኦርቶዶክሳዊ ተዋህዶ ቤተክርስቲያን በውስጥ በልጆቿ መመካከር ባለመቻላቸው በውጭ በጥላቶቿ መተባበር በተፈጠረው የፈተና ማዕበል እየተናጠች የችግር ወጀብ እየተናወጠች ባለችበት ሰዓት እንደ ንቁም በበህላዌን እስከ ረክቦ ለአምላክን ብሎ በዓለመ መላእክት ተፈጥሮ የነበረውን ወጀብና ግርግር ጸጥ እንዳደረገው እንደ ቅዱስ ገብርኤል እርስዎም ዛሬ ላይ እንዳንዘናጋ ነገን እንድንናፍቅ ተስፋ እንዳንቆርጥ በማድረጎ እድለኛ ነዎት። እንደሚታወቀው ከመጽሐፉ ርዕስ ተነስቼ ስለ መጽሐፉ ግምት ካሉኝ እመቤታችን የተመሰጠረችበት የተተነተነችበት ነው ብዬ አስባለሁ። ምክንያቱም እመቤታችን ንባብ ናት፣ ትተረጎማለች፣ ምስጢር ናት፣ ትተነተናለች። እነ ቅዱስ ቄርሎስ፣ እነ ዮሐንስ አፈወርቅ፣ ሌሎችም ምስራቃውያን መንፈሳውያን ከዋክብት ብሔራውያኑ ሊቃውንትም እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ መላኩ ጀንበሬን አይነት እነ መላከ ብርሃን አድማሱ ጀንበሬን አይነት ሊቃውንትም ስለ እመቤታችን አመልተው አስፈተው አጥልቀው ተናግረዋል። እርስዎም ከዛ እያይዘው ስለ እመቤታችን ሲያስተምሩ ደግሜ ደጋግሜ ሰምቼዎታለሁኝ። ልብ ያሳርፋል፣ አይምሮን ያረጋጋል። በእውነት በሚገባው ቦታ የሚገባው ክብር ሲነገር እንዴት ሊያስደስት እንደሚችል በእርስዎ ተምሬያለሁ እና አባቴ በዚህ ዘመን እርስዎን ያስነሳል እግዚአብሔር ክብርና ምስጋና ይግባው። እኔ በበኩሌ አፈሊቅ አፈ እንቁ አባ ገብረ ኪዳን ብዬዎታለሁኝ። ለምን አፈ እንቁ እንዳልኩዎት ከተሰየሙበት ከእርስዎ ይልቅ የሚሰሙት የሰማነዎት እኛ እንረዳዋለን እና ስያሜውን እንዳይቀሙብኝ ምናልባት ሊቀ ጳጳስ ጳጳስ ስላልሰጠሁት እንዲሁ አንድ ተራ ሰው እንዴት እንዲህ ይለኛል ብለው እንዳይከፉ። በተረፈ በብዙ መጻሕፍት ሲመረቁ ባለፉት 10-15 ዓመታት የብዙ መጻሕፍት ምርቃትን የመንፈሳውያንም የስጋውያንም የዓለማውያንም መጻሕፍት ምርቃት ላይ የተገኘው በእውነቱ ተናግሬ አድምቄ ብዙ ቦታ ተገኝቻ ቃለሁኝ። ነገር ግን እነዚያን ሁሉ ጠቅሎ የሚይዝልኝ ዛሬ እዚህ መጽሐፍ ምርቃት ላይ
ብገኝ ነበረ እኔ ዛሬ በዚህ የመጻፍ በሚመረቅበት ወቅት አሜሪካን ሀገር ነው ያለሁት ባለመገኘቴ በጣም ከፍቶኛል ነገር ግን መጻፉን ነገ አንብበን እንማርበታለን እናስተምርበታለን ለሌሎች በረከቱን እንበታለን በያስባለሁኝ አባታችን ራስዎት ላይ ያለውን ቆብ ገላዎት የለበሰውን ቀሚስ እጅዎት የጨበጠውን መስቀል ለበረከት ያድርግልዎ ይህን የሰጠዎትን ጸጋ አይነሳው ነበሩ ከመባል ይሰውሮ የእመቤታችን በነ ቅዱስ ኤፍሬም በነ ቅዱስ ያሬድ በእጅ ቅዱሳን አባቶች እያደረች ምስጢሩን ጥበቡን እየገለጠች ያገዘች የረዳች እመቤታችን ዛሬም ከእርሶ ከጎኖ ትቁምልዎ ከልቦ እንደሚወዷትን የማውቃለሁ እና እንደሚወዷት ትሆንልዎ አመሰግናለሁኝ እሸቱ አለማየሁ ይባላል ከመጣ እሺ የምታሸቱ እንግዲህ ባሉበት እግዚአብሔር ይጠብቅልን ቃለ ሕይወት ያሰማልን።